ሰላም ክብሯን የቪዲዮአችን ተከታታዮች በዚህ ቱቶሪያል ክፍል የምናየው ሲቪል 3D ሲሆን 2022 ቨርዥን 2022 ሲቪል 3D ነው። በባለፈው ክፍል እንዴት አድርገን ኮሪደር መስራት እንደምንችል ማቴሪያል ኮምፒውት ማድረግ እንደምንችልና እንዲሁም ደግሞ በተጨማሪ እንዴት አድርገን ክሮስ ሴክሽን መስራት እንደምንችል አሳይቻችሁ ነበር። በዚህኛው ቱቶሪያል ደግሞ የምናየው ፕላን ኤንድ ፕሮፋይል እንዴት ማውጣት እንደምንችል የማሳያችሁ ይሆናል። ፕላን ኤንድ ፕሮፋይል ለማውጣት ክሮስ ሴክሽን ኦር ደግሞ ኮሪደራችንን ሰርተን አይተናል። ክሮስ ሴክሽን አውጥተናል። አሁን ደግሞ ሌላኛው የግራፊካል ሪፖርት ከሆኑት ውስጥ ፕላን ኤንድ ፕሮፋይልን የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን ተጫኑ፣ እንዲሁም የደውል ምልክቱን ተጭናችሁ ኦል በሉ። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡ። ላይክ እና ሼር ማድረግ እንዳትረሱ። ወደ ዛሬው ትምህርት ክፍል ስናመራ ዛሬ ደግሞ የምናየው ፕላን ኤንድ ፕሮፋይል ማውጣት ነው። ፕላን ኤንድ ፕሮፋይል ለማውጣት መጀመሪያ አውትፑት ላይ እንሄዳለን። አውትፑት ላይ ከሄድን በኋላ መጀመሪያ ፍሬም ነው የምናወጣው። እዚህ ጋር ፍሬም የሚላለን ክሬት ቪው ፍሬም የሚለውን ሰሌክት እናድርግ። ክሬት ቪው ፍሬም ካልን በኋላ የምናወጣው ለአላይመንቱ ነው። አላይመንት እንመርጣለን። ሙሉ ስቴሽን ነው ማውጣት ፈልገው ከስታርት ቱ ኢንድ ነው። ሺታችን ላይ ኔክስት ፔጅ ላይ ደግሞ ስንሄድ ማውጣት እንፈልገው ፕላን ኤንድ ፕሮፋይል ነው እና ፕላን ኤንድ ፕሮፋይሉን ደግሞ ስናወጣ አሎንግ አላይመንት ወይም አላይመንቱን ፓራሌል ሆኖ ሺት ቪው እንዲወጣ ነው ፈልገው፣ ወይም ደግሞ ቪው ፍሬም እንዲወጣ ነው ፈልገው። ካስፈለገ ሮቴት ቱ ኖርዝ ማድረግም ትችላላችሁ፣ ግን እኔ የምፈልገው አሎንግ አላይመንት ፓራሌል ሆኖት ነው። ኔክስት ብንለው ቪው ፍሬም ግሩፕ አለን። እዚህ ላይም ስም ይጠይቀኛል። እንደምትፈልጉት አድርጉት። ያው ከዚህ በፊት ቨርቲካል አላይመንት ምናምን እንደምንሰራው ተመሳሳይ የሆነ ዊንዶ ነው። ይህን ካስገባን በኋላ ኔክስት እንላለን። እዚህ ጋር እንደምታዩት የምንጠቀመው ኔሙ ሌብል ስታይሉ ምናምን ይነግረኛል። ለጊዜው እኔ ባይ ዲፎልት ልጠቀም። ኔክስት እንበለው። ፕሮፋይል ቪውም እዚህ ጋር ፕሮፋይል ቪው እና ፕላን ፕሮፋይል ሺቱ ኤሊቬሽን እና ሴክሽን አሳያለሁ ይላል ባንዱ ላይ ወይም ዳታ ባንዳችን ላይ ይቀመጥ። ክሬት ቪው ፍሬም ስንለው እዚህ ጋር እንደምታዩት ያስቀምጥልኛል። አንድ አለኝ፣ ሁለት አለ፣ እዚህ ጋር ሶስት አለ፣ አራት አለ፣ አምስት አለ ማለት ነው። ስለዚህ አምስቴ ሺቴን ያወጣልኛል ወይም ፕላን ኤንድ ፕሮፋይልን ያወጣል ማለት ነው። ይሄን ሰሌክት ከዛ ይሄንን ከሰራው በኋላ እዛው ጋር ክሬት ሺት የሚል አለ። ክሬት ሺት የሚለውን ሰሌክት እናደርጋለን። ትንሽ ጠብቀው። ክሬት ሺት የሚለውን ሰሌክት ስናደርግ ቅድም እየሰራ ነው ቪው ፍሬም ሴቭ ያደረግነውን ይጠይቀኛል። which is VFG ነው። እንደምታዩት ይሄው VFG ነው። VFG ሰሌክት ሆኗል። ይሄን ከመረጥኩኝ በኋላ ከዛ በአንዱ ላይ ላውጣ ወይስ አንድ ባንድ ላውጣ ወይስ በአንዱ ላይ ላውጣ በዋን ድሮይንግ ወይስ እዚሁ ከረንት ድሮይንግ ላይ ላሳያችሁ ይለናል። እኔ ለጊዜው አንድ ባንድ አውጣ አልኩት፣ ፐር ኒው ድሮይንግ ማለት ነው። ከዛ በኋላ ኔም ይጠይቀኛል። ኔሙ ደግሞ ሺት ይሁን። ከዛ ደግሞ ቹዝ ኖርዝ አሮ እንዲቀመጥ ከፈለጋችሁ ቀስቱ ከፍታችሁ ኖርዝ የሚለውን ሰሌክት እናድርግ። ከዛ ኔክስት እንላለን። VFG ነው የቪው ፍሬም ታይፕ የሴቭ ላድርገው የሚለው ቦታ ይጠይቀኛል። ያው እዛው ዳታ ውስጥ ይቀመጥልኝ። ኔክስት ለዋለው ፕሮፋይል ቪው ፕሮፋይል ቪው ይጠይቀኛል። ሆሪዞንታል አላይመንት እና ቨርቲካል አላይመንቱ ምን ጋር ይገናኝ ይለኛል። ወይም ሴንተር ይዞ እንዲስል ከፈለግኩኝ አላይን ፕሮፋይል ፕላኑን አት ሴንተር ወይም ሴንተሩ አላይን እንዲያደርግ ነው ፈልገው የሚለውን ማብራት ትችላላችሁ። ኔክስት ፕላን እነኚህ ናቸው ሪፈረንሶቼ ይሄንን ፕላን ኤንድ ፕሮፋይል ለማውጣት። ክሬት ሺት እንለዋለን። ምን ይጠይቀኛል? ሴቭ አልተደረገም፣ ሴቭ ላድርገው ይለኛል። ኦኬ ስለው ሴቭ ያደርጋል። ከዛ በኋላ ፕሮፋይል ኦሪጅን ቦታ ስጠኝ ይለኛል። ለምሳሌ እኔ እዚህ ጋር ለዋለው እንደምታዩት ሺቴን ወይም ደግሞ ፕላን ኤንድ ፕሮፋይሌን ክሬት ማድረግ ይጀምራል ማለት ነው። ትንሽ እንጠብቀዋለን። እዚህ ጋር እንደምታዩት አውጥቶልኛል። ያው ትንሽ ቀራል፣ እንጠብቀዋለን። ይሄኛውን ዊንዶ ልዝጋው፣ የሱፐር ኤሊቬሽን ዊንዶውን። እዚህ ጋር እንደምታዩት ቪው ሺት ዋን የሚል አለ። ለምሳሌ ይሄን ማየት ከፈለጋችሁ ደብል ክሊክ ታደርጉታላችሁ። አንድ ባንድ ላይ የብቻ ወጣ ስላለው ነው እንደዚህ ላይ የብቻ ወጣው። የመጀመሪያውን ደብል ክሊክ ስታደርገው ፕላን ኤንድ ፕሮፋይልን ያሳየኛል ማለት ነው። እዚህ ጋር እንደምታዩት ይሄን ትንሽ ወደዚህ ጋር ላስጠጋው በደንብ እንዲታይ። ትንሽ ስታክ አድርጓል፣ እንጠብቀው።
ይሄ እዚህ ጋር ላስቀምጠው። ከዛ እዚህ ጋር እንደምታዩት ፕላኒንግ ፕሮፋይል ማየት ትችላላችሁ። እዚህ ጋር አሁን ይሄ ከላይ ያለው ምንድነው የሚያሳየው? ሆሪዞንታል አላይመንት ነው። ከታች ያለው ደግሞ ቨርቲካል አላይመንት ነው። የታችኛውን ብቻ ኤዲት ማድረግ ከፈለኩ የታችኛውን ሰሌክት አደርጋለሁ። የታችኛውን ሰሌክት አድርጌ ማንቀሳቀስ እችላለሁ። ግን ለማንቀሳቀስ እዚህ ጋር እንደምታዩት ሎክድ ነው። ሎክ የሆነውን ማብራት መቻል አለብኝ። አሎክ አድርጌው በምፈልገው ማንቀሳቀስ እችላለሁ። እንደምታዩ ወደ ምፈልገው ፐርፐስ መጠቀም ወይም ማንቀሳቀስ የምችል ይሆናል። እዚህ ጋር እንደምታዩት አሁን የሆነ ችግር አለ። ምክንያቱም እዚህ ጋር እንደምታዩት ምንን እያየው አይደለም፣ ፕሮፋይሌን እያየው አይደለም። ስለዚህ ፕሮፋይል ቪው መታየት አለበት። ስለዚህ እንመለስና ኤግዛምፕላችን ጋር ፕሮፋይል ቪው ማለት ይሄ ስለሆነ ማለት ነው። ስለዚህ እዚህ ጋር መጥቼ ክሬት ሺት የሚለውን ሰሌክት አደርግና ምናልባት ያላስገባሁት ፕሮፋይል ካለ ቼክ እናደርጋለን። እዚህ ፕሮፋይል ቪው ላይ እንምጣ። እዚህ ጋር እንደምታዩት ፒፒ የሚለው ሰሌክትድ ሆኗል። ይሄ ሰሌክት ከሆነ ማሳየት አለበት። ስለዚህ ይሄን ሰሌክት አደርጋለሁ። እዚህም ጋር ካያችሁት ዲፒ የምትለው ወይም ዲዛይን ፕሮፋይል ሰሌክት ሆኗል። ስለዚህ ክሬት ሺት ስንለው መታየት መቻል አለበት። እዚህ ጋር ደብል ክሊክ እናደርገዋለን። ቦታ ምረጡልኝ ይላል። ለምሳሌ አሁንም እንደቀደሙ እዚህ ጋር ልምረጥለት። ስታይሎችን ሴቲንጎችን እያስቀመጠ ነው። ትንሽ እንጠብቀዋለን። ከዛ መልሰን ቼክ የምናደርገው ይሆናል ማለት ነው። እዚህ ጋር እንደምታዩት ጨርሷል መሰለኝ። ቪኤፍጂ እስቲ ሺቱን እንየው፣ ቼክ እናድርገው መስራት አለመስራቱን። አሁን ኦልሬዲ እዚህ ጋር ተቀምጦልናል። እንደምታዩት በስትክክል ገብቶልናል። ወደ ላይ የወጣ መስሎ ከታየን እዚህ ላይ ደብል ክሊክ እናደርጋለን። ከዛ ሎክ ሊሆነውን አንሎክ አድርገን በቀላሉ ትንሽ ዝቅ ማድረግ እንችላለን መታየት እስኪችል ድረስ። ከዛ መልሰን ሎክ አድርገን ውጭ ላይ ደብል ክሊክ እናደርገዋለን። እዚህ ጋር እንደምታዩት በደንብ ይታያል። አሁን ሺቱንም ብታዩት ተመሳሳይ እንዴት አድርጎ መስራት እንደሚቻል ማሳየት ይቻላል ማለት ነው። ሺቱንም ሰሌክት ብናደርግ እዚህ ጋር በጣም በቀላሉ የሺቱንም ሆሪዞንታል አላይመንት እና ቨርቲካል አላይመንት ማየት ይችላል። ኖርዝ አሮውም እዚህ ጋር ተቀምጦልኛል። ይሄን ብቻ ኤዲት ማድረግ ነው። ሺት ስሪንም ብናየው ይህ እያንዳንዱን ሆሪዞንታል እና ቨርቲካል አላይመንት በደንብ አድርጎ ፕላኒንግ ፕሮፋይል ያስቀምጥልኛል ማለት ነው። እንደምታዩት የተወሰነ ይሄን ወደ ታች እያወረድን ኤዲቲንግ ሰርተን በቀላሉ ይህንን ፕላኒንግ ፕሮፋይል ሺት ማየት የምንችል ይሆናል ማለት ነው። ስለዚህ በዚህ መንገድ የፕሮጀክታችንን ፕላኒንግ ፕሮፋይላችንን ማየት የምንችል ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ ኮሜንት ቦክስ ላይ አስቀምጡ። ላይክ እና ሼር ማድረግ እንዳትረሱ ለተለያዩ ሰዎች እንዲደርስ። ባባይ ቻው።